مثلنا وبصلوت تتعسي منفاس وبصلوت تتعسي منفاس بسم الله وولد ومنفس قدوس أحدو أملاك بكدس تسلاسي إنزا أعمن وإتمهاصن كهدك كسيطان بكدمزاتي إمي كدس تبيتا كريستيان انتايئتي سمئي ماريام سيول لعالم عالم لعبها رياكوس لكدس يفريم عيمرون تباون مستيرون يقلس أجم بيساتشن لما مرحاتشن لليك أقوائي جيتاون دمسا عيمرون تباون مستيرون لتقلس اللاتشو لأنيام أستوعي لبنان الناس سيمي جورون لستان عونا زبا سمايات أكوتي تقربان زكزتنا مريم دنقل ولادي تاملاك زدر سلاتي بمنفس قدوس عباهر ياكوس إبسكوبوز أغر بنسا صلوتا وبركتا يالو مسلين العالم عالم آمين ሪያቆስ ማለት እግዚአብሔርዮ ማለት ነው ለሹመት ተመርጧልና አንድም ጻሃይ ማለት ነው አብ ጻሃይ ወልድ ጻሃይ መንፈስ ቅዱስ ጻሃይ እያለ ይጽፋልና አንድም ብርሃን ማለት ነው በትምህርቱ የምእመናን ልቡና ብሩህ ያደርጋልና ዋሰርገዋ በብርሃን ለመንበረ ማርቆስ ወንጌላዊ እንዲል አንድም ልዑክ ማለት ነው አንድም ንብ ማለት ነው ንብ የማይቀስሙ አበባ የለም እሱም የማይጠቅሰው የለምና ሊኮነስ የማይጠቅስ የለም ብሎ ማን እንደሱ ሲል ነው የሚስጥረ ስላሴ ነገር አምልቶ አጉልቶ አስፈቶ ይጽፋልና ጥንተ ነገሩ እንደምንድነው ቢሉ ሐዋርያት በሲኖዶሳቸው የተማረ ግብረ ገብ የሆነ ይሽወም ብለዋል ሁለቱንም አስተባብሮ እንደምን ይገኛ ብለው የተማረ ከሆነ ግብረ ገብ ባይሆንም ይሽወም ብለዋል በትምርቱ ተከራክሮ መናፍቃንን ይረታል ሃይማኖትን ያጸናልና ስራውን ውሎ አድሮ ይሰራዋል ሲሉ የተማረም ባይሆን ግብረ ገብ ከሆነ ይሽወም ብለዋል በትሩፋቱ ያጸርቃል በጸሎቱ ይጠብቃልና እስመ ጸሎተ ጻድቅ ትድህን ወኢትማስን ሀገር እንዲሉ ትምህርቱን ግን ውሎ አድሮ ይማራዋል ሲሉ ነው ይህም ሪያቆስ ያልተማረ ግብረ ገብ ነበርና በብንሳ በእልፍ መነኮሳት በሁለት እልፍ መነኮሳያት ተሾሟል ይህም ሪያቆስ ጻሚ ተሃራሚ ግብረ ገብ መንፈሳዊ ነበርና ስርዓት ያጸናባቸዋል በዚህም ካህናቱ ይጠሉታል ከመጠምጠም ትምህርት ይቀደም እንዲሉ ያልተማረ ነውና ይንቁታል በምን ምክንያት እንሻረው ሲሉ ይኖሩ ነበር ከለታት አንድ ቀን ቅድስ አቁርበን እንበለው ብለው አሰቡ አስበውም አልቀሩም አባታችን ቅድስ አቁርበን አሉት ልጆቼ ራይቻለኝም አላቸው የሰው ሹመት ይዞ አይቻለኝም ይባላል እንግዲያው ሹመቱን መልቀቅ ነዋ አሉት እሱም መንፈስ ቅዱስ አነሳስቶት ከለታት ባንድ ቀን ገብቶ ጓዙን አድርሶ ከፍሬ ቅዳሴ ሲደርስ ከሊቃውንት ቅዳሴ ክፉን ሻካራውን ከባዱን የትኛውን ቅዳሴ አውጥተን እንስጠው እስኪ ዛሬ ጉዱንና ያለን ሲባባሉ ተምኔቱ እንደ ቅዱስ ኤፍሬም ነው የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባህር አሸዋ በስቶልኝ እንደ ምግብ ተመግቤው እንደ ውሃ ጠጥቼው እንደ ልብስ ተጎናጽፌው እያለ ይመኝ ነበር መንፈስ ቅዱስም የተመኙትን መግለጽ ለማር ነውና መንፈስ ቅዱስ ገልጾለት ጎሳ ልብየ ቃለ ሰናይ ጎሳ ልብየ ቃለ ሰናይ ብሎ ወይ እዚያን ንሰብሆ ለአቦ ወልዶ መንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ አድርሶታል በዚህም አርንቀውለታል እኩሌቶቹ አርንቀውበታል የሚወዱት የሚያከብሩት አያችሁ በፍጡር አንደበት እንዲህ አይነት ምስጢር መነገር መንፈስ ቅዱስ ቢገልጥለት ነው እንጂ ብለው የሚንቁት የማይወዱት የማያከብሩት ደግሞ ይህ የነገሩትን ቀለም አከናውኖ የማይናገር ዛሬ ደግሞ ምን ይቀባጥራል ብለው የሚወዱት የሚያከብሩት እንግዲህ ወዲህ ተናግሮት ይቀራል ጽፈን አፍፈን ደጉሰን ማይደር ሰፍተን እናኑር ብለዋል የማይወዱ የማያከብሩት የሚመቀኙት ደግሞ ማንንም ሩቅ ብእስ የለፈለፈውን ጻፉ ይሉናል ብለዋል ምን ነው በሃገራችን ሥርዓት ያለ አይደለም ይሏቸዋል በሃገራቸው ምን ሥርዓት ነበር ቢሉ አዲስ ድርሰት እንግዳ ድርሰት የተደረሰ እንደሆነ ጽፈው ከባህር ይጥሉታል ከባህር በደህና ይወጣ እንደሆነ ከእሳት ይጥሉታል
ከእሳት በደህና ይወጣ እንደሆነ ከድው ላይ ያደርጉታል። ድው ይፈወሰ እንደሆነ ጽፈው አፍፈው ማህደር ሰፍተው ያኖሩታል። ይህንንም ቅዳሴ ማርያም ጽፈው ከባህር ጣሉት። ብራናው ሳይርስ ቀለሙ ሳይደመሰስ ከባህር በደህና ወጣ። ከእሳት ላይ ጣሉት። ብራናው ሳይር ከጽዳዩ ሳይቀነብር ከእሳት በደህና ወጣ። ከድው ላይ ያደረጉት ድው ይፈወሰ። ይልቁንም ይህንን አልፎ ሙት አስነስቶላቸዋል። ከዚህም በኋላ ጽፈው አፍፈው ቅዳሴ 13 ነበር። ቅዳሴ ማርያምን 14ኛ ቅዳሴ አድርገው ጠርዘውታል። አባ ሕርያቆስ ያንን እለት ማን ሊቀድስ ነበር ቢሉ ከቅዳሴ ሐዋርያት በቀር ሌላ ያውቅም ነበርና ቅዳሴ ሐዋርያትን ሊቀድስ ነበር። ይህስ ምንስ ቢቸግር ተበድሮ ተስካር እንዲሉ በእመቤታችን እለትስ ቅዳሴ ሐዋርያትን አይቀድስም ብሎ ምንም ባይፈጽመው እምድንግል ተወልዶ መጻ ከመፈቃደከ ይፈጽም የሚል ነውና ቅዳሴ እግዚእ ሊቀድስ ነበር። ያውስ ቢሆን የቀደሰበት እለት ምን ቀን ነበር ቢሉ ከእመቤታችን ከ33ቱ በዓላት በአንዱ በዓል ነው። አንድ ባህታዊ ጠይቋታል። እመቤቴ ከበዓላቶችሽ ማንን ትወጃለሽ አላት። መውደድስ ሁሉን እወዳለሁ። ከዚያውም ዘንድ ልደቴን፣ በዓቴን፣ አስተርእዮን፣ ኪዳነ ምሕረትን፣ ፍልሰታን እወዳለሁ። ይልቁንም ልደቴን በጣም እወዳለሁ። ከጠባብ ወደ ሰፊ፣ ከጨለማ ወደ ብርሃን የወጣሁበት ቀን ነውና አንድም እናት አባቴ ልጅ አጥተው መባቸውን አንቀበልም ብለዋቸው ከህብረተሰባቸው አግለዋቸው አዝነው ተክዘው ሲኖሩ እኔ ተወልጄላቸው ደስ ብሏቸዋል። የእነሱ ተርላ ደስታ የእኔ ተርላ ደስታዬ ነውና ብለዋለች። ከባህር ወዲህ ማን አምጥቶልናል ቢሉ ቅዱስ ያሬድ ነው። ማይታምር ማይኪራም ከምትባል ስፍራ ሳለ እመቤታችን አባ ሕርያቆስን ከብህንሳ፣ ቅዱስ ኤፍሬምን ከሶርያ በደመና ጠቅሳ አምጥታ በላንተ ቅዳሴን አንተ ውዳሴን እየነገራችሁት እሱ በዜማ ያድርሰው ብላቸው እነሱ እየነገሩት ቅዱስ ያሬድ 14ቱን ቅዳሴ በዜማ አድርሶታል። እሱስ በማን ጀምሯል ቢሉ ዜማ በቅዳሴ ማርያም ጀምሯል። ይኸውም ሊታወቅ ስራይ በቅዳሴ ማርያም ይበዛል። ከተከዚ ወዲህ ማን አምጥቶልናል ቢሉ ሳሙኤል ዘዋልድባ ዘገበዘ አክሱም ዘምትሉ ደጌዴዎን ይለዋል። እሱ አምጥቶልናል፣ በዚህም ተጠቅሞበታል። ይህንን ሲደግም ከመሬት 3 ክንድ ከስንዝር ለቆ ረቦ ይታይ ነበር። ከለታት በአንድ ቀን ይህንን ደግሞ ውሃውን ቢባርከው ጸዓዳ ህብስት ሆኖ ቆርቦ ደቀ መዛሙርቱን አቁርቧቸዋል። ሶበአተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ህብስተ ጽጌ ሃይማኖት ሳሙኤል ዘሐቅለዋሊ ምህረተ ወፍታ ለተአምርኪ እህሊ ስረይ ኃጢአቴ ወጸብ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዳለ ደራሲ። በዚህም እመቤታችን ለሳሙኤል ቃል ኪዳን ሰጥተዋለች። ልጆችህ ቅዳሴን ከውዳሴ ውዳሴን ከቅዳሴ አይለዩብኝ፣ አንተ ከገባህበት ውሳጤ መንጦላይት አስገባቸዋለሁ ብላ ቃል ኪዳን ገብታለታለች። ይኸውም ሊታወቅ ዛሬ በዋልድባ የሳሙኤል ልጅ የሆነ ሁሉ ያጠና በቃሉ ያላጠና በመጽሐፍ ጽፎ ሳይደግም የሚውል የለም። ይህም ተስፋ ለእነሱ ብቻ አይደለም ለእኛ ለምንደግመው ለምንጸልየው ምእመናን ሁሉ ነው እንጂ። አንድ ባህታዊ ጠይቋታል። እመቤቴ ከምስጋናዎችሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ልጄ ወዳጄ ዳዊትን አቡነ ዘበሰማያትን ቢደግሙለት እንደሚወድ ሁሉ እኔም ውዳሴን ቅዳሴን ቢደግሙልኝ እወዳለሁ ብለዋለች። አኮቴት ምስጋና ቁርባን ሥጋ ወደሙ ነው። ልመናዋ በረከቱ አይደርብንና ህብስቱን ሥጋ መለኮት ወይኑን ደመ መለኮት አድርጎ በመለወጥ ላይ እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ቀረበ ያለውን ይዞ አቅረበም ይላል። ቄሱ ህብስቱን በፀሐይ ወይኑን በጽዋ አድርጎ የሚያቀርብበት እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ቀረበ ያለውን ይዘው ምእመናን ሥጋ ወደሙ ተቀብለው ከብረው ገነው ሕያዋን ሆነው ጸንተው የሚኖሩበት እመቤታችን የምትመሰገንበት ምስጋና ይህ ነው። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ጸሎታ ወበረከታ ይላል አጭር አብነት፣ ተመስጋኟ እሷ ናትና። አንድም አኮቴተ ቁርባን ዘአባ ሕርያቆስ ጸሎቱ ወበረከቱ ይላል አጭር አብነት፣ አመስጋኙ እሱ ነውና። አንድም ሁሉንም የሚያስተባብር አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ይላል ረጅም አብነት። ጸሎታ ልመናዋ ይደረግልን ወበረከታ ክብሯ ይደርብንና እመቤታችን የምትመሰገንበት ምስጋና ይህ ነው። ጸሎቱ ልመናው ይደረግልን።
وبركاته ورديئته يدربننا عبارة ياقوس ما بيتاكين المياه مساقين بباتمسقانا يهنو يكا يبالكا قوسا لبيا قال سنعي قوسا لبيا قال سنعي قوسا لبيا قال سنعي مسحف ميسترن كميستر عيايزو من ناقر لمارنو عباتو عداويت لنقوسا سماي ومدر لقيتا مسقانا لاقر بالاقزي قوسا لبيا قال سنعي قوسا لبيا قال سنعي بلون ده تناقر عبارة ياقوسم لنقصة سماي ومدر لأما بيتاتشن مسقانا لاقر بالاقزي قوسا لبيا قال سنعي قوسا لبيا قال سنعي بلو تناقر عندم بداوي تادرو يتناقر من فسق الدوس عبارة ياقوسم عدرو تناقر وانا ايدي مانشا عندم ليقتو لبوناي بمنفس قدوس ساتنت فلا فلانا بقو بقو نگر ناوتو تناگر وتقوس امو بحر لنگاديان انديل عندم ليقتو لبوناي سنبول منفس قدوس انتقبلو بقو بقو نگر انگسا بحاگر اچو يبلوت يتطوت يالتسما ماتشو اندونا اوت سندل ميبال شتو عال يان تمقبو بقو بقو نگر نياغسالو بقو بقو نگر گسا فنديلو سوست قوساتنا قرى وانا ايد قداسي هالة ماريا وانا ايد وداسي هالة دنجل وانا ايد ابياتي هالة دنجل بلو يميامت اونا لزي عار استنو عندم سوست مهونو يسوست النت قالو يعلم اللوتو ياند النت مسالينو عندم اما بيتاتشن بدي هالة بغنة بمنقست سمعات تمسقنا اللجنة عندم بوتاني عندب بما ايكلاوي بفتسوماوي تمسقنا اللجنة عندم بملايك بدكيك عدام بكال فترة تمسقنا اللجنة عندم بنقد كام بنقد سيم بنقد عافية تمسقنا اللجنة عندم ينسها نفس ينسها لبونا ينسها سقا مسالي نو عبارة ياقوس عندو قوسان بريتنا قرو قدوس يارير لزيما ماكنيا سوست عدرقو تناغرو تال وانا عيد قداسي على ماريا انيس يم بيتين مسقانا ناقر اللو اكو بابزو بمابزات عيد اللم الله باودو بما سانسنو انجي منو يم بيتاتشن مسقانا يبزال انجي انسال بلو سماينا مدر اندو ورقات سونا ملايكت اندز احاف وكانو سنة اصوات اندك ألم بيهونو يأم بيتاتشن مسقانا لئلنا قنان النت تنقرو تصفو تزرزرو عالك أمنا ما نندك بروا سينلو عندم متحاف يدرس بطن ماتنات ماغولات المادونو قدوس كيرلوس يمريناننا ياركاديان النقل سينا قرمتو ونهنا دتنا قرنا وداسيكن يوهدم كبركن اندالة عندم ماروك وزيواناني قبساوي بمكاري وسجي كان ديك انبكر سيقاو دمون تقبي يالاوكم اندالة وانا عيد وداسي على دنجل انيسي يا دنجل المسقانا ناقر اللو اكو بانو بقال زنقائي بما ابزا زنقائي بما اسكت بما اسرز ما يدلم بزوبي عوقو يزنقو بزوبي تجو يسالتو انديلو الله باسرو بما ساتر بما تقلل نونجي كلا هاي كيز عالو متاني غار اتو لغار ني تلو زنگاي مغسس ني لما عبزها نگر يعني جيجي سمائي اتكلا بهكو الله زمر بمتن كما يزنگو احاو اندي وانا عيد بياتي على دنگر انيس يدنگل اللقلنوان غنان النتوان كبروان ناگر اللو سوست قوساتنا اقرو نبرنا لزي عرستي سل راسو عرست نبلو او ماريان بنتزن افكرك وانا ابيك بلو امي عمت او نونا لزي عرست يساير اللم لما جمري عرست عارق او ستو لما جرش عرست عقر ويستن بلو مس احابيك قالن زي يتفلت بلو امي عمت او نونا لزي عرست نو وقوم يوم بتتنا وبفكر بذاتي لات كرمزنتو مستير قروم وكرمزنتو معد وقربان يجيكن قدسو اقرب ببات قنات بزي چلات اند تطلوي لطلاچو اند ناقون لناقاچو سالل بفكر هونيه بتتنا صنچي غروم مست ما ادب هونه بزي بسغا ودمو فيت قمالو
ሚስጥር አለው ስጋው ደሙን ሚስጥር ሚገልጥ ስለሆነ ወሶበይ በጉ ውስተ ልበ ንጹህ አሚሃ ያነቅሆ ለተናግሮ እንዲል አንድም ከአምስቱ አይማደ ሚስጥር አንዱ ይህ ሚስጥረ ቁርባን ነውና አንድም የሚገልጸው ሚስጥር ስላልታወቀ እመኒ ክዱን ትምህርትነ በዚህ ዓለም ክዱን ውእቱ ለህርቱማን ወለንፉቃን ወተነብዮሰ ለዘየአምን ዋኮ ለዘየአምን እንዲል አንድም ስጋው ደሙ ሲለወጥ የሚያየው የለምና ቅዱሳን ቢያዩት ቅሉ ከተለወጠ በኋላ ነውና ግሩም አለው አንድነቱን ሶስትነቱን አውቀው ኃጢአታቸውን ተናዘው ንስሐ ገብተው በሚገባ ሆነው ቢቀበሉት ግሩም ክብር የሚሰጥ ስለሆነ ነው። ይህንን ሳያደርጉ ቢቀበሉት ግን ግሩም ፍዳ የሚያመጣ ስለሆነ አንድም ግሩማን መላእክት ከበውት ይቆማሉና አንድም የአምላክ ሥጋና ደም ያልገረመ ማን ይግረም እትራይ ግርማ ርእቱ ለኤልያብ እንዲል ማዕድ አለው ሥጋው ደሙን ማዕድን ከበው እንደሚመገቡት ሥጋው ደሙም ሕፃናት አይሩ ከበው ይመገቡታልና ማዕደ ነፍስ ስለሆነ አንድም ለማዕድ ሰው ይመረጥለታል ለሥጋው ደሙም የበቃ ያልበቃ ይመረጥለታል። በአማን ቁርባን ውእቱ ዘይክሉ ይጣሙ ምኔሁ ግሙናነ መንፈስ ቁርባን እንዳለፈው ነው። በበደል ያደፉ በአእምሮ የሰነፉ በኃጢአት የተሰነካከሉ ሰዎች ሊቀበሉት የማይቻላቸው እውነተኛ ቁርባን ነው። መብቃታቸውን አለመብቃታቸውን በምን ያውቁታል ቢሉ መንፈስ ቅዱስ በእነሱ ላይ አድሮ አይገባንም የሚያሰኛቸው ስለሆነ አንድም መምህረ ንስሐቸው የሚከለክላቸው ስለሆነ ነው። አኮ ከመመስዋዕቶሙ ላበው ቀደምት ዘበደመ በግ አርጌ ወላ አባቶቻችን እንደሚሰውት እንደ መስዋዕተ ኦሪት አይደለም። ያ ኃላፊ ነው፣ ይህ ኃላፊ ነው፣ ያ ምሳሌ ነው፣ ይህ አማናዊ ነው፣ ያ ሥጋዊ ነው፣ ይህ መንፈሳዊ ነው፣ ያም ጊዜያዊ ነው፣ ይህ ግን ዘላለማዊ ነውና አላ እሳት ውእቱ ይህ የአምላክ ቅዱስ ሥጋ ክቡር ደም ነው እንጂ እሳት ማየዊ ለርቷነ ልብ ለለይ ገብሩ ፈቃዶ ቅልቡናቱ ሰብእና ላላቸው አንድነቱን ሶስትነቱን አውቀው ኃጢአታቸውን ለመምህረ ንስሐቸው ተናዘው ቀኖናቸውን ፈጽመው በሚገባ ሆነው ለሚቀበሉት ማህያዊ የሚያድን የሚፈውስ እሳት ነው። እሳትን በመጠን የሞቁት እንደሆነ ሕይወት ይሆናል። የበሉትን የጠጡትን ከሰውነት ጋር ያስማማል። ደዌ ያርቃል፣ በሽታ ይከፍላል። ሥጋው ደሙም በሚገባ ሆነው ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናል። ደዌ ሥጋ ደዌ ነፍስ ያርቃልና እሳት በላይ ለአማጽያ ለለይ ክዱ ስሞ አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ ቢቀበሉት ግን የሚያቃጥል እሳት ነው። ምነው አምልኮቱን ሳያውቁ ምን ብለው ይቀበሉታል ቢሉ እገሌ ቆራቢ ነው ይበሉ ብሎ ይቀበለዋል። አንድም ምግብነቱን ሽተው ይቀበሉታል። ምን ይህ አውራጣት የሚያህል ምን ይጠቅመን ብለው ይቀበሉታል ቢሉ በግብር መካድ ስለሆነ በኃጢአት ሳሉ ሥጋው ደሙን መቀበል የፍጡር ሥጋና ደም ነው፣ ፍዳ አያመጣም ማለት ነውና መንሱ ትኬ ነሲያ ሥጋው በድፍረት ወተመጥ ወተደሙ ዘእንበለ ኀፍረት እንዘቦ ላዕሌሁ ነውረ ኃጢአት እንዲል ከዚህም ሥጋውን በእሳተ ባቢሎን ደሙን በማየ ግብፅ መስሎ ይናገራል። ማየ ግብፅ በግብፃውያን ሲለወጥባቸው ለእስራኤል አልተለወጠባቸውም። ሥጋው ደሙም በኀጣን ሲለወጥባቸው ለጻድቃን አይለወጥባቸውም። እሳተ ባቢሎን በባቢሎን ሲለወጥባቸው ለሰለስቱ ደቂቅ አልተለወጠባቸውም። ሥጋው ደሙም በኀጣን ሲለወጥባቸው ለጻድቃን አይለወጥባቸውምና ከመቅደስ ያሉ ያልበቁ እንደሆነ ከቅድስ ላሉ፣ በቅድስ ያሉት ያልበቁ እንደሆነ ከቅኔ ማህሌት ላሉ፣ በቅኔ ማህሌት ያሉት ያልበቁ እንደሆነ ከቅጽረ ቤተ ክርስቲያን ላሉ፣ ከቅጽረ ቤተ ክርስቲያን ያሉ ያልበቁ እንደሆነ በአፋ ላሉት፣ በአፋ ያሉት ያልበቁ እንደሆነ መልአኩ ወስዶ በበረሃ ላሉት ያቀብላቸዋል። እንዲህ ስለሆነ ግን መቀበሉም መነጠቁም አይታወቅም። ያም አያውቅም፣ ይህም አያውቅም። ያ እንዳይታበይ ይህም ተስፋ እንዳይቆርጥ ነው። ደፍረው ስለ ተቀበሉት ግን ፍዳ የሚያመጣ ስለሆነ እሳት በላይ ለአማጽያን አለ።
በአማን እሳት ውቱ ዘይክሉ ለኪፎቶ እሳታውያን ለነደ እሳት ሙንቱ ኪሩቤል ወሱራፌል ተፈጥሯቸው ከእሳት ከነፋስ የሚሆን መላእክት ኪሩቤል ሱራፌል ሊነኩት የማይቻላቸው እውነተኛ እሳት ነው። የመላእክት ተፈጥሮ ግብርም ግብር ነው ያሉ እንደሆነ የተመቸ መሃባል ሆኖ ያሉ እንደሆነ እሳት ነፋስ ፈጻሚያነ ፈቃድ ናቸው። በእሳት ሰባ ሰዶምን ሰባ ገሞራን አጥፍቶበታል። ከእስራኤል አንዱን ህብር አቃጥሎበታል። በነፋስም ብእሲት ዘማን ሰቅሎበታል። ጥቅመ ሰናኦርን አፍርሶበታል። መላእክትም ፈጻሚያነ ፈቃድ ናቸውና እሳት ነፋስ ፈጣንያን ናቸው። መላእክትም ፈጣንያን ናቸውና አንድም እሳት ነፋስ ረቂቃን ናቸው። መላእክትም ረቂቃን ናቸውና አንድም ባለሟሉ ሲል ነው እገሌ ባለሟል ነው ነድ እሳት ሆነ እንዲሉ ይነኩት ማይቻላቸው እሳት ነው አለ ንጉሱ ኦዚያን። ሊቀ ካህናቱ አዛሪያስ ይባላል። ሊቀ ካህናቱ ከንጉሱ የበለጠ ልብስ ይለብሳል። ከኔ የበለጠ ልብስ ለምን ትለብሳለህ ሲለው ካህናቲከ ይለብሱ ጽርቀ ይልብሃል ይለዋል። በአደባባይ በቀኙ ይቀመጣል። ለምንድን ነው በቀኝ የምትቀመጠው ሲለው ወካህን ይነብር በየማን ንጉስ ይልብሃል ይለዋል። ፍርድ ሲሰጥ ፍርዱን ይገስበታል፣ ያስተሐቅርበታል። ለምንድን ነው ፍርዴን የምትገስብኝ የምታስተሐቅርብኝ ሲለው እነ መንግስት አቢ ክህነት ይልብሃል ይለዋል። በዚያም በዚህም ቢል ቤተ መንግስትን እያናናቀ ቤተ ክህነትን እያጸደቀ ቢረታው ቀናበት። አይ እንዲህ ከሆነማ እኔ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ሌዊ ወገን አይደለሁም? ምን ገብቼ እንዳላጥን መስዋዕት እንዳላቀርብ የሚከለክለኝ ማን ነው አለ። አዛርያስና ካህናቱ ተው አይሆንልህም፣ ይህ ለአንተ አልተሰጠህም። አንተ በስጋ ህዝቡን እንድታስተዳድር እንጂ መስዋዕት ማቅረብ ዕጣን ማጠን ለአንተ አልተ ፈቀደልህም ቢሉትም አሻፈረኝ ብሎ ስልጣኑን ተንተርሶ ልብሰ ተክህኖን ለብሶ በማን አለበኝነት በድፍረት ሊያጥን ወደ ቤተ መቅደስ ገባ። ማይጠንተ ወርቁን ይዞ ሲያጥን የዕጣኑ ጢስ ፊቱን በለምጽ አነደደው። ቢያፍር በሻሽ ሸፈነው፣ ከሻሹ ላይ ወጣበት። እስራኤላውያን ለምጻም ሰው ስንኳን በቤተ መቅደስ ጠርቶ በከተማም አያኖሩትምና ሕጋችን ለምጽ ርኩስ እያለች ደግሞ ብላችሁ ለምጻሙን ከመቅደስ አስገባችሁት ብለው ጎትተው አወጡት። ቀሳ አስገቡት። በሱ ፋንታ ልጁን ኢዮአታምን አነገሱ። በዚያን ጊዜ የነበረው ነቢይ ነቢዩ ኢሳይያስ ነበርና ቤተ መቅደሱ ሲደፈር ሕገ ኦሪቱ ሲሻር መገሰጽ መምከር ሲኖርበት እሱ ግን ዝቅ ብሎ ባቴን ከፍ ብሎ አንገቴን ይቆርጠኛል ብሎ ንጉሱን አፍሮና ፈርቶ ሳይገስጸው ቀረ። በዚህ ምክንያት የእግዚአብሔርን ክብር ከመናገር የእግዚአብሔርን ቤተ መቅደስ ከማስከበር ዝም ያሉ የኢሳይያስ ከንፈሮች በለምጽ ተመቱ። ለምጻም ሆኖ በለምጾች መንደር ተቀምጦ ሳለ ኦዚያን ሞተ። ኦዚያን በሞተበት ዓመት እግዚአብሔር በመንበረ ጸባዖት በልዑል ዙፋኑ ተቀምጦ ለነቢዩ ለኢሳይያስ ሲመሰገን ታየው። ያያፈርከው የፈራኸው ንጉሥ ይኸው ሞተ፣ ፈረሰ፣ በሰበሰ። እኔ ግን በመንግሥቴ ሽረት ለውጥ በባሕሬ ሞትና ኅልፈት የለብኝም ሲለው ነው። ይቅር ሊለውም ወዶ አሁን ወደ ሕዝቤ በመምህርነት ማንን ልላክ አለ። ኢሳይያስም እስራኤል ለምጻም ሰው ይጸየፋሉ እንጂ በዚያውም ላይ እኔም ሀብተ ትንቢት ተነስቶኛል እንጂ አሁን እኔ አልፈራም፣ እኔ ሄድ ነበር አለ። ወዲያው ከዓለመ መላእክት አንዱ መልአክ ከመሰዊያው ላይ ፍሙን በጉጠት ወስዶ ከንፈሩን ቢዳስሰው ኢሳይያስ ከለምጹ ተፈወሰ፣ ኃጢአቱም ተደመሰሰ፣ ሀብተ ትንቢቱም ተመለሰ። ይህ ምሳሌ ነው። መልአኩ የቀሳውስት፣ ጉጠት የሥልጣነ እግዚአብሔር፣ ፍህሙ የሥጋው፣ ኢሳይያስ የምእመናን፣ ለምጽ የኃጢአት የፍዳ የመርገም ምሳሌ ነው። ኢሳይያስ በፍህሙ ምክንያት ከለምጹ እንደዳነ ሁሉ ምእመናንም በሥጋው ደሙ ምክንያት ከኃጢአታቸው ይነጻሉና አንድም መልአኩ የዲያቆን ጉጠት የእርፈ መስቀል ፍህም የደሙ ምሳሌ። መላእክት ሥጋው ደሙን የሚይዙበት ሥልጣነ ክህነት የላቸውምና ዘይክሉ ለኪፎቱ አለ። ዘይተገብረ ለመላእክት ተገብረ ለካህናት የሚያሰኘው ቅሉ ይህ ነው። ኦ ማርያም በእንተዝን አፈቅረኪ ወናብየኪ። ይህ ጉባኤ ነው። ይቆየን ይቆየን። በጸሎት ተታሰይ መንፈስ በጸሎት ተታሰይ መንፈስ
عصوم تدفي واسقوس لناس وبصلو تتعسي منفس وبصلو تتعسي منفس